ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ወይም ዛሬ በሌላ በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬም እንደምታዩት አዲስ አበባ ያለ በጣም ቆንጆ የሆነ ሆቴል ላሳያችሁ ነው የመጣሁት። ሚና ሆቴል ይባላል። አዲስ አበባ ውስጥ ግን ወደ አዲሱ ገበያ አካባቢ ነው። ሁላቸውን ከተን እናያለን፣ ዋጋቸው ስንት እንደሆነ እና ሩማቸው ምን አይነት እንደሆነ ዋጋቸው ስንት ከሩማቸው ጋር ምንም አይነት ሰርቪስ እንዳላቸው አብረን እናያለን ማለት ነው። ዋጋቸው በጣም ቆንጆ ነው። ለውጭ ለምትመጡ ሰዎች ወይም እዚሁ ከሌላ ክፍለ ሀገር መታችሁ አዲስ አበባ ማረፊያ ሆቴሎች ምናምን የማታውቁ ሰዎች ካላችሁ እሱን እንድታውቁ ይረዳችኋል ማለት ነው። ዋጋውን ከሌላ ዋጋ ጋር ማነጻጸር ትችላላችሁ። እንደኔ እንዳየሁት ዋጋቸው በጣም ቆንጆ ነው። ከክፍላቸው ጋር ቁርስ ነጻ አላቸው፣ ዋይፋይ አለ። አብረን እንገባለን፣ ዋጋውን እነግራቸዋለን፣ ክፍሎች እናሳያቸዋለን ማለት ነው። አብረን በጊዜው ነው ቋቋም የሚነገረው። በጊዜው ሲመጣ ማለት አሁን በዛ አዳራሽ ለብቻ ይከራያል አይደለም?